ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰ የመሬት ናዳ የ30 ሰዎች ህይወት አለፈ። በአደጋው የሞቱት ሰዎች ቁጥር ከዚህም ሊጨምር ይችላል የሚል ስጋት እንዳለም የወረዳው አስተዳዳሪ ለዶች ቨለ ተናግረዋል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የሾኔ የመጀመሪያ ደረጃ ሆስፒታል ከ300 በላይ ሰራተኞች ካለፈው 40 አንስቶ የስራ ማቆም አድማ ላይ ናቸው። ሰራተኞቹ የስራ ማቆም አድማ የመቱት በወረዳው በተደጋጋሚ የደሞዝ ክፍያ ባለመፈጸሙ ቤተሰቦቻቸውን ለማስተዳደር በመቸገራቸው መሆኑን ለዶች ቨለ ተናግረዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከጎርጎሮሳዊ 2024ቱ የዩናይትድ ስቴትስ ምርጫ ራሳቸውን ማግለላቸውን ትናንት ካሳወቁ በኋላ ዴሞክራቶች ባይደን በምርጫው እንዲወዳደሩ ለመረጧቸው ለምክትል ፕሬዝዳንት ካማላ ሃሪስ ድጋፋቸውን እየገለጹ ነው። የ59 ዓመቷ ሃሪስ በጎርጎሮሳዊ ህዳር 5 ቀን 2024 ዓ.ም ለሚካሄደው ምርጫ የዴሞክራቶች እጩ ተወዳዳሪ እንደሚሆኑ ሰፊ ግምት አለ። ዜናው በዝርዝር በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ የመሬት ናዳ 30 ሰዎችን ገደለ። የወረዳው መስተዳድር እንዳስታወቀው አደጋው ዛሬ ረፋድ 4 ሰዓት አካባቢ የደረሰው በወረዳው ኬንቾ ሻታ ጉዝዲ በተባለ ቀበሌ ውስጥ ነው። አደጋው የደረሰው ሌሊቱን በጣለው ዝናብ በሶስት መኖሪያ ቤቶች ላይ የተጫነውን ናዳ ለማንሳት ጥረት እየተደረገ ባለበት ተጨማሪ ደራሽ ናዳ በመምጣቱ መሆኑን በላይ በዘለቀው የሱዳን ግጭት ሰላማዊ ሰዎች በአሰቃቂ ሁኔታ እየተሰቃዩ ነው ሲል ድንበር የለሹ የሐኪሞች ቡድን በመጻሩ ኤምኤስኤፍ አስታወቀ። ቡድኑ እንዳለው በሱዳን ጦርና በፈጥኖ ደራሹ ኃይል ውጊያ ሰላማዊ ሰዎች በተደጋጋሚ ጥቃት ይፈጸምባቸዋል፣ ይበደላሉ፣ በሁለቱም ወገኖች ይበዘበዛሉ። የሀገሪቱ የጤና ስርዓት መንኮታኮትና የዓለም አቀፍ ሰብአዊ ድጋፍ አለመኖሩም ውጊያው ያመጣቸውን አካላዊና አእምሯዊ ጠባሳዎች አባብሷል። በመኖሪያ ቤቶችና በጠቃሚ መሰረተ ልማቶች ላይም የሚፈጸም የቦምብና የከባድ መሳሪያዎች ድብደባ በደረሰባቸው አካባቢዎች በሺዎች የሚቆጠሩ የቆሰሉ ሰዎችን ቡድኑ ማከሙንም ገልጿል። በመላ ሱዳን በተስፋፋው በሕክምና ግብዓቶች ዝርፊያ፣ የደህንነት እጦትና በህሙማንና በጤና ባለሙያዎች ላይ በሚደርስ ጥቃትና የጤና አጠባበቁ መሰረተ ልማት በደረሰበት ብርቱ ጉዳት ምክንያት ህይወት ለማትረፍ የሚደረግ ሕክምና በእጅጉ ተጽዕኖ ውስጥ ነው የሚገኘው። ኤምኤስኤፍ ውጊያ የሚያካሄዱትን የሱዳን ጦርንና የፈጥኖ ደራሹን ኃይል የሰው ልጆችን ህይወትና ዓለም አቀፍ ህግን ባለማክበር ከሷል። በቅርቡ በሶማሊያ ጦር ሰፈሮች ላይ አሸባሪ በሚባለው በአሸባብ ስለተፈጸሙ ጥቃቶች እርስ በርስ የሚጋጩ ዘገባዎች እየወጡ በደቡባዊ ሶማሊያ ይዞታዎችን ለማስፋፋት የሚያደርገው ሙከራ የሶማሊያ ጦር እየመከትኩ ነው ይላል። በጦሩ አገላለጽ አሸባብ ከፍተኛ ኪሳራ ደርሶበታል። በእነዚህ ሙከራዎች ቢያንስ 80 የአሸባብ ተዋጊዎች ተገድለዋል። ከሶማሊያ ጦር በኩል ደግሞ 5 ወታደሮች ብቻ ናቸው የሞቱት ሲል ተናግሯል። የሶማሊያ መንግስት ቃል አቀባይ የሟቾቹን ቁጥር ወደ 100 ያስጠጋዋል። አሸባብ በበኩሉ በራዲዮ ማሰራጫው 71 የመንግስት ወታደሮች ገድያለሁ ብሏል። ሁለቱም በየፊናቸው ብዙ መግደላቸውን ቢናገሩ የሚሰጧቸውን መረጃዎች ግን በገለልተኛ ወገን ማጣራት አልተቻለም። የሶማሊያን መንግስት የሚወጋው አሸባብ በአሁኑ ጊዜ ማዕከላዊና ሰሜን ሶማሊያን የተወሰኑ ክፍሎች እንደተቆጣጠረ ነው። ቡድኑ በተደጋጋሚ በዋና ከተማይቱ በመቅድሾ የአጥፍቶ ጠፊ ጥቃቶችንም ይፈጽማል። በቅርቡ ቡድኑ መቅድሾ የፕሬዝዳንቱ ቤተመንግስት አቅራቢያ በሚገኝ አንድ ታዋቂ ምግብ ቤት ውስጥ በጣለው ጥቃት የአውሮፓ እግር ኳስ ዋንጫ ጨዋታን በመመልከት ላይ የነበሩ በርካታ ወጣቶች ሞተዋል፣ የአካል ጉዳተኛም ሆነዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከጎርጎሮሳዊ 2024ቱ የዩናይትድ ስቴትስ ምርጫ ትናንት ራሳቸውን ማግለላቸውን ካሳወቁ በኋላ ዲሞክራቶች ባይደን በምርጫው እንዲወዳደሩ ለመረጧቸው ለምክትል ፕሬዝዳንት ካማላ ሃሪስ ድጋፋቸውን እየገለጹ ነው። የ59 ዓመቱ ሃሪስ በባይደን እና በሌሎች አንጋፋ ዲሞክራቶች በምርጫው እንዲወዳደሩ መመረጣቸው በጎርጎሮሳዊ ህዳር 5 ቀን 2024 ዓ.ም ለሚካሄደው ምርጫ በባይደን ምትክ የዲሞክራቶች እጩ ተወዳዳሪ እንደሚሆኑ በሰፊው ተገምቷል። እስካሁን ድረስ ከዲሞክራቶች ፓርቲ ሃሪስን እፎካከራለሁ ያለ አንድም ታዋቂ ፖለቲከኛ የለም። ይሁንና ማን የዲሞክራቶች ፓርቲ እጩ ተወዳዳሪ እንደሚሆን የመጨረሻው ውሳኔ የሚሰጠው
ከጎርጎሮሳዊው ነሐሴ 19 እስከ ነሐሴ 22 ቺካጎ በሚካሄደው የፓርቲው ብሔራዊ ጉባኤ ላይ ነው። ያም ሆኖ ከጉባኤው በፊትም ፓርቲው በእጩ ተወዳዳሪ ሲየማ ላይ ሊስማማም ይችላል። ትናንት ለካማላ ሃሪስ ሙሉ ድጋፋቸውን እንደሚሰጡ ቃል የገቡት የ81 ዓመቱ ጆ ባይደን እስከ ጎርጎሮሳዊው ጥር 2025 ዓ.ም ድረስ የሚዘልቀውን የስልጣን ዘመናቸውን እንደሚጨርሱ ተናግረዋል። ባለፈው ቅዳሜ እስራኤል ሁቲዎች በሚቆጣጠሯት በየመኗ ሆዴዳ ወደብ ያካሄደችው የአየር ድብደባ ያስከተለው ከፍተኛ እሳት ዛሬም አልጠፋም። ድብደባው በወደቡ ላይ ያስከተለው ከፍተኛ የእሳት ነበልባልና ጥቁር ጢስ ዛሬም ወደ ሰማይ ሲምቦለቦል ይታያል። ሁቲዎች በሚቆጣጠሯት በሆዴዳ ወደብ የነዳጅ ዘይት ማከማቻዎችና በአንድ የኃይል ምንጭ ላይ ባካሄደችው ድብደባ ዛሬም የሚነደውን እሳት ለመቆጣጠር የእሳት አደጋ ተከላካዮች እየተረባረቡ ነው። ጥረቱ የቀጠለ ቢሆንም እሳቱ ከመጥፋት ይልቅ መስፋፋቱ ቀጥሏል። በቅዳሜው የአየር ጥቃት 6 ሰዎች ተገድለዋል። የነዳጅ ማከማቻውን የሚያስተዳድረው የየመን የነዳጅ ዘይት ኩባንያ ትናንት ማምሻውን እንዳስታወቀው በእስራኤል የአየር ድብደባ የሞቱት ሰዎች በሙሉ ሰራተኞቹ ናቸው። ሁቲዎች እንደሚሉት ሌሎች 80 ሰዎችም በጥቃቱ ቆስለዋል። የቅዳሜው የአየር ጥቃት እስራኤል በድሃይቱ የአረብ ባህረ ገብ መሬት ላይ የፈጸመችው የመጀመሪያው የአየር ጥቃት ነው ተብሏል። ሁቲዎች በማግስቱ በጣሉት የአጸፋ ጥቃት የእስራኤልን የአየር መከላከያ ጥሰው ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰ የመሬት ናዳ የ30 ሰዎች ህይወት አለፈ። በአደጋው የሞቱት ሰዎች ቁጥር ከዚህም ሊጨምር ይችላል የሚል ስጋት አለ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የሾኒ የመጀመሪያ ደረጃ ሆስፒታል ከ300 በላይ ሰራተኞች ካለፈው አርብ አንስቶ የስራ ማቆም አድማ ላይ ናቸው። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከጎርጎሮሳዊ 2024ቱ የዩናይትድ ስቴትስ ምርጫ ራሳቸውን ማግለላቸውን ትናንት ካሳወቁ በኋላ ዴሞክራቶች ባይደን በምርጫው እንዲወዳደሩ ለመረጧቸው ለምክትል ፕሬዝዳንት ካማላ ሃሪስ